سلام ود ادمچ ተመልካቾቻችን እንደምን ቆያችሁ ዛሬም እንደተለመደው በሀገራችን በኢትዮጵያ ውስጥ የሚገኙ በሐዋርያው በቅዱስ ዮሐንስ ስም የተሰየሙ አብያተ ክርስቲያናትን ለማስተዋወቅ ቆይታችንንም ከናንተ ጋር በመካና ተወልደ ነጉርጓድ ለማድረግ ወደድን የዛሬው መዳረሻችን ልዩ ልዩ መልካ ምድራዊ አቀማመጦች ወዳሏት በተለያዩ ገዳማትና አድባራት ወደምትታወቀው አብዛኛውን ሀገራዊ ቅርሶች መድገኛ የቱሪስቶችም መዳረሻ ወደሆነችው ሰሜናዊቷ ኢትዮጵያ ነው። የሰሜኑ የኢትዮጵያ ክፍል በሀገራችን በኢትዮጵያ እጅግ ጥንታዊ አብያተ ክርስቲያናት ከሚገኙባቸው ቦታዎች ግንባር ቀደም ነው። በእነዚህ ቦታዎች ለዘመናት ያሆኑ የዘለቁ ዛሬም ድረስ ያው ምስክር የሆኑ የቀደመውን ዘመን ከአሁኑ ዘመን ጋር ያስተሳሰሩ ገዳማትና አድባራት መገኛ መሆናቸው የማይዘነጋ ነው። ወደ ጎንደር ሄደን ደብረ ብርሃን ስላሴ ብንል ላሊበላ ደርሰን ይምርሃነ ክርስቶስን ቤተ ጊዮርጊስን ብናይ ባህር ዳር አቅንተን የጣና ገዳማትን ብንመለከት ውቅሮ ያለውን አብርሃ ጽባ ብንጠቅስ አክሱም ብለን ጽዮንን ካላሰብናት ገርአልታ ማርያም ቆርቆር ደብረ ዳሞ ስንቱን ጠቅሰን እንዘልቀዋለን እጹብ ድንቅ ናቸው ብለን ከማለፍ በስተቀር ወደ ቀደመ ነገራችን እንመለስ በትግራይ ሀገረ ስብከት የሚገኙ በሐዋርያው በቅዱስ ዮሐንስ ስም የተሰየሙ በዳሰሳችንም ያገኘናቸው አራት የሐዋርያው ቤተክርስቲያናትን ዛሬ እናስተዋውቃችኋለን የመጀመሪያ መዳረሻችን የሚሆነው ወደ ማዕከላዊ ትግራይ ሀገረ ስብከት በማድረግ ከአዲስ አበባ ከተማ በ1179 ኪሎ ሜትር ርቀት ላይ ከአክሱም ደግሞ 10 ኪሎ ሜትር ርቀት ላይ የሚገኘው ከማህበረ ዴጎ አጠገብ ያለውን አደቋረ ቅዱስ ዮሐንስ ወልደ ነጎርጓድ ቤተክርስቲያን ነው። በመቀጠልም እጅግ ብዙ ተአምራቶችን በማድረግ የሚታወቀው ጥንታዊ አብያተ ክርስቲያናት መገኛ ወደ ሆነው ሞአቅዲ ከተማ ነው። በዚህ ቦታ የሐዋርያው ጠበል ለአንድ ቀን ብቻ የፈለቀበት ተአምረኛ ስፍራ ይገኝበታል። ይህ ተአምረኛ ስፍራ ሞአቅዲ ቅዱስ ዮሐንስ ወልደ ነጎርጓድ በመባል ይታወቃል። ከታላቁ ገዳም የደብረ በንኮል አጠገብም የሐዋርያው ቤተክርስቲያን ይገኛል። አድራሻውም ትግራይ ሰለክለሃ ወይም መቀለ ሽረ አክሱም ሰለክለሃ አንጸባራቂው ኮከብ የቅዱስ ዮሐንስ ቤተክርስቲያን ይገኛል። ይህ ስፍራ ሐዋርያው ቅዱስ ዮሐንስ የኤፌሶን ኮከብ የፍጥሞ ደሴት አምደ ብርሃን የምድር መልአክ የሚባለውን ያስታውሰናል። በመጨረሻም አንጋፋውና በጣም በብዙዎች ዘንድ የሚታወቀው የቅዱስ ዮሐንስ ቤተክርስቲያን የሚገኘው በማይጨው ከተማ አጠገብ ሲሆን ገደፈና ቅዱስ ዮሐንስ ወልደ ነጎርጓድ በመባል ይታወቃል። የታላቁ ሐዋርያ ቅዱስ ዮሐንስ ፍቁረ እግዚ እጅግ ጥንታዊ አብያተ ክርስቲያናት የሚገኙባቸው የትግራይ ሀገረ ስብከቶችን አንዱን ወደ አክሱም፣ አንዴ ወደ ሽሬ፣ አንዴ ወደ ማይጨው፣ አንዴ ወደ ሞአቅዲ በማድረግ ለጊዜው ያገኘናቸውን አራት የወንጌላዊ ቤተክርስቲያናትን አስተዋወቅናችሁ። በሀገራችን የሐዋርያው ክብረ በዓል በጥር 4 በሁሉም በሐዋርያው ስም በተሰየሙ አብያተ ክርስቲያናት በደማቅ ሁኔታ ይከበራል። እግዚአብሔር አምላክ ይህንን ዘመን አሳልፎ አብያተ ክርስቲያናቱን ለመሳለም ደጃቸውንም ለመርገጥ ያብቃን። የሐዋርያው ቅዱስ ዮሐንስ ጸሎት ምህረትን ያውርድ። የፍቁረ እግዚ ዮሐንስን ባ የነደደውን እሳት እስከ ወዲያኛው ያብርድ። የሁላችንንም ሐዘን፣ ለቅሶ፣ ስደት፣ መከራን ተመልክቶ አምላከ ቅዱስ ዮሐንስ ኢትዮጵያን ይጠብቅ። ሌሎች የሐዋርያው የቅዱስ ዮሐንስ አብያተ ክርስቲያናት መካና ተወልደ ነጎርጓድ ታሪኮችን ወደ እናንተ ማድረሳችንን እንቀጥላለን። የጥር 4 ሰው ይበለን። Thank you.
Thank you.